የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን የሚደፍር 10 ጊዜ ማሰብ ይኖርበታል አሉ። ጠቅላይ ሚኒስትር አብይ አህመድ የትኛውም አገር ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን 10 ጊዜ ማሰብ ይኖርበታል ሲሉም ተናግረዋል። ጠቅላይ ሚኒስትሩ ጳጉሜ 3 2016 ዓ.ም በተከበረው የሉዓላዊነት ቀን ላይ ባደረጉት ንግግር የኢትዮጵያ ፍላጎት ሰላምና መረጋጋት መሆኑን ገልጸው ይህንን አልፈው የሚመጡ ኃይሎችን ግን አገራቸው እንደምትከላከል ተናግረዋል። ጠቅላይ ሚኒስትሩ በብሔራዊ ቴሌቪዥን ጣቢያ በተላለፈው ንግግራቸው በሩቅም በቅርብም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ የምንፈልገው የሚነካንን እንደ ልማዳችን አሳፍረን እንመልሳለን ሲሉ ተደምጠዋል። ምንም እንኳን ጠቅላይ ሚኒስትሩ ኢትዮጵያ ላይ ወረራ ሊፈጽም የሚችል አገርን በስም ባይጠቅሱም ይህ ንግግራቸው የተሰማው በቅርቡ ሶማሊያና ግብጽ የደረሱትን ወታደራዊ ስምምነት ተከትሎ ካይሮ ጦሯን ሞቃዲሾ አስገብታ በቀጠናው ውጥረት ካየለ በኋላ ነው። በተመሳሳይ ከዚህ ከጠቅላይ ሚኒስትሩ ንግግር አንድ ቀን ቀደም ብሎ የኢፌዴሪ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጎረቤት ሀገር ሶማሊያ ከኢትዮጵያ ታሪካዊ ጠላት ጋር በመሆን በቀጠናው ያልተገባ እንቅስቃሴ እያደረገች ነው ሲሉም ተናግረዋል። ከዚህ በተጨማሪ ኢታማዦር ሹሙ በአንድ የመጽሐፍ ምረቃ ስነ ስርዓት ላይ ግብጽ የኢትዮጵያ ታሪካዊ ጠላት ናት ሲሉም ተደምጠዋል። ከዘጠኝ ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ አገር መሆኗን ካወጀችው ሶማሌላንድ ጋር የባህር በር ስምምነት የሚያስችላትን የባህር በር ስምምነት ከተፈራረመች በኋላ በቀጠናው ውጥረት ነግሷል። ሶማሊያ ይህ የኢትዮጵያ እና ሶማሌላንድ ስምምነት ሉዓላዊነትን የሚጥስ ነው በሚል አዲስ አጋር ፍለጋ ፊቷን ወደ ካይሮ አዙራለች። ይህን ተከትሎ ሞቃዲሾ እና ካይሮ ወታደራዊ ስምምነትን ደርሰው ግብጽ ጦር ሰራዊቷን ወደ ሶማሊያ ልካለች። ከዚህም በተጨማሪ ግብጽ ለሰላም ማስከበር ስራ ጦሯን በሶማሊያ ለማሰማራት ያቀረበችው ጥያቄ በአፍሪካ ህብረት እና በሶማሊያ ተቀባይነትን አግኝቷል። ከዚህ በተጨማሪ በህዳሴ ግድብ ግንባታ ከኢትዮጵያ ጋር ውዝግብ ውስጥ ገብታ የኖረችው ግብጽ ባለፈው ሳምንት ማብቂያ ላይ ለተባበሩት መንግስታት የጸጥታው ምክር ቤት የውሃ ድርሻን ለማረጋገጥ አስፈላጊ የሆኑ ሁሉንም እርምጃዎች ከመውሰድ ወደኋላ አልልም ስትል ማሳሰቢያ አዘል ደብዳቤ ለጸጥታው ምክር ቤት ልካለች። ግብጽ ጦሯን ወደ ሶማሊያ የማስገባት እንቅስቃሴ ታዲያ ኢትዮጵያንና ሶማሌላንድን አላስደሰተም። አዲስ አበባና ሀርጌሳ በውጭ ጉዳይ ሚኒስትሮቻቸው በኩል ባወጡት መግለጫ የካይሮ ጦር ሞቃዲሾ መግባቱ የቀጠናውን ሰላምና መረጋጋት አደጋ ላይ የሚጥል ነው ብለዋል። የጦር ኃይሎች ጠቅላይ አዛዥ የሆኑት ሚኒስትር አብይ አህመድ የሉዓላዊነት ቀን ሲከበር ጠቅላይ ኢታማዦር ሹምን ጨምሮ የአገሪቱ ከፍተኛ ወታደራዊ መኮንኖች በተገኙበት መድረክ ላይ ባደረጉት ንግግር ኢትዮጵያ የሰውን መንካት አታውቅም ካሉ በኋላም ከሩቅም ከቅርብም ሊነኩን የሚመጡትን አሳፍረን መመለስ ተግባራችን፣ ማንነታችን እና መለያችን ነው ሲሉም ተደምጠዋል። ከመጡብን ከማንም ጋር በኢትዮጵያ ሉዓላዊነት እና ክብር አንደራደርም ብለዋል። የጦር ኃይሎች ጠቅላይ አዛዥ ኢትዮጵያ የሚለው ስም ከነጻነት ከክብር ልቆ ከመታየት ራስን ለሀገርና ለሕዝብ መስዋዕት ከማድረግ ጋር በቀጥታ የተያያዘ ነው ካሉ በኋላም የሀገራቸው ፍላጎት ሰላም፣ ብልጽግና እና ሁለንተናዊ ሉዓላዊነት ማረጋገጥ መሆኑን ተናግረዋል። ወደ ውጭ የምንሄደው ወንድሞቻችን ሲቸግራቸው ሰላምና የእኛን የሙያ ድጋፍ ሲፈልጉ ብቻ ነው ያሉት የጦር ኃይሎች ጠቅላይ ኢታማዦር ሹሙ ባለፉት 6 ዓመታት በየትኛውም ጎረቤት ሀገር ላይ አንድም ጥይት ተኩሰን አናውቅም ብለዋል። ጠቅላይ ሚኒስትር አብይ ኢትዮጵያ ጎረቤት አገሮቿ ሰላምና መረጋጋት ሲኖራቸው ለኢትዮጵያ ልማት ብልጽግና መሰረት እንደሆነ እምነት ስላላት ከማንም ጋር የመጋጨት ፍላጎት እና ሀሳብ የለንም ሲሉም ተናግረዋል። ይሁንና ከመጡብን ከማንም ጋር በኢትዮጵያ ሉዓላዊነትና ክብር ላይ አንደራደርም ብለዋል።